እንዴት ነበር የአሜሪካ አገልግሎት እውነት ለመናገር በፊት የነበረኛ አይነት ግንዛቤ አይደለም እዛ ሲሄድ ያገኘሁት ወጣቶችንስ እንዴት አገኛቸው የተሳካ በረራ ዜና አይሆንም ለዛ ነው አንድ አይሮፕላን ቢወድቅ የዛ አይሮፕላን ጉዳይ ዜና ይሆናል በእለት ውስጥ ግን በጣም ብዙ የተሳካ በረራ ይደረጋል ኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በተያዘ ትምህርት አስተምረ ነበር ብዙ ተግዳሮት ቢኖርም አደ ሴም ታይም በጣም የተሳካል ናቸው እግዚአብሔር የሚፈሩ ጌታን የሚወዱ በቤተክርስቲያን ውስጥ የሚያገለግሉ ወጣቶችም አሉ አገልጋይ ከሀገር በሚወጣ ጊዜ በጣም ብዙ ሚሊዮን ብሮች ይዞ እንደሚመጣ ለአገልግሎቱ ፕሮጀክቶቹ ይነገራል ማስተማርንም መማርንም መስራትንም መሳሳትንም ተሳስቶ ደግሞ መመለስንም መማር አለባቸው ማህበሩ ተከፈለ የሚል ስታስተምረው ከነበረ ትምህርት ላይ የተወሰደ ቪዲዮ ማህበራዊ ሚዲያ ላይ ተለቆ ተሰራጨ ያው እኛ ሀገር የተለመደ ነገር አለ ወደቀ ሲባል ተሰነጠቀ ይባላል መጨመር ያለ ጉዳይ ነው በነበረኛ አገልግሎት ቆይታ ህዝቡ በሚገርም ፍቅር እና ደግነት የሚገርም ቸርነት ለእኔም ለአገልግሎት ሰላም ጤና ያስትለኝ እንኳ እንደና መጣችሁ ይህ ሾው ነው የዛሬ እንግዲህ አገልጋይ ዮናታን አክሊሉ ነው አገልጋይ ዮናታን አክሊሉ የመልካም ወጣት ፕሮጀክት ዋና ስራ አስፈጻሚና የኢትዮጵያ አዲስ ካናድ ቤተክርስቲያን ዋና መሪ ነው አገልጋይ ናታን አክሊሉ ባለፉት ስምንት ዓመታት በወጣቶች ላይ ባለው አገልግሎት እንደዚሁም ደግሞ በማርሲል ቴሌቪዥን ላይ ባለው የሳተላይት ቴሌቪዥን አገልግሎቱ ብዙዎችን ደርሷል ብዙዎች ያውቁታል አገልጋይ ዮኒ በአገልግሎቱ ብዙ ኮንትሮቨርሻል ነገር ያሉት የተለያዩ አስተያየቶች የሚሰጡበት ብዙ ደጋፊዎችም ብዙም ተቃዋሚዎች ያሉት አገልጋይ ነው ዛሬ ከእናንተ ዘንድ የመጣውን ጥያቄ እንዲሁም የራሴን ጥያቄዎች አሰናድጄ ኢንተርቪ ላደርገው በራሱ ቢሮ ተገኝቻለው አብራችሁን ቆዩ መልካም ጊዜ አገልጋይ ዩኒ እንኳን መጣ እንኳን ቆይ ከብዙ ጊዜ በኋላ አንተን የማረግ ማድረግ እድል በሙኩራሾ ስላገኘው አመሰግናለሁ እድሉ ስለተሰጠኝ አመሰግናለሁ ቅርብ ጊዜ አሜሪካ ነበር ከሱ ልጀምር አሜሪካ ረጅም ቆይተን የመጣኸው በዛ አገልግሎት ሰፊ አገልግሎት እንደነበረ በማህበራዊ ሚዲያዎች አይተናል እኛ እይታ ስኪታማ ነው ዮናታን ደሞ አሜሪካ ሲሄድ ይዞት ከሄደው እቅድ ትል ማኳያ ስኬታማ ነው አይደለም የሚለውን ጥያቄ አንስቼ ልጀምር እንዴት ነበር የአሜሪካ አገልግሎት እንዳሰብከ አገኘው ወይ ያሰብከውን ሲያሳካበት ነው ወይ የአሜሪካ ጉዞችን አጠቃላይ የፈጀው ሶስት ወር ከአስራ አምስት ቀን ነው ሶስት መሰረታዊ አላማዎችን ያነገበ ነው የመጀመሪያው በዛ ለሚገኙ ኢትዮጵያና ትውልድ ኢትዮጵያውያን ጸጋን ማካፈል ። አላማ ነው ሁለተኛው ለመልካም ወጣት አገልግሎት ሪሶርስ ሞባላይዝ የማድረግ አላማ የያዘ ነው ሶስተኛው ደግሞ በቀጣይነት ለሚሰራው የመልካም ወጣት ዩኒቨርሲቲ እንደሚታወቀው እዛ ብዙ ኤክስፒሪንስ እውቀት አቅም አለ እና እዛ በቀጣይነት ፓርትነር ሊሆኑን የሚችሉ አካላቶችን ማግኘትና ያንን ፓርትነርሽፕ ከመፍጠር አንጻር አላማ የያዘ ነው ከዚህ አንጻር በሶስቱም ረገድ በጣም ከጠበኩት በላይ የተሳካ ነው ማለት ይቻላል አገልጋይ ዩናታን ከሀገር በሚወጣበት ጊዜ ብዙ ጊዜ በጣም ብዙ ሚሊዮን ብሮች ይዞ እንደሚመጣ ለአገልግሎቱ ፕሮጀክቶቹ ይነገራል የተለያዩ ፊገሮች ዝም ብሎ ይነሳል እንደሚጋነን መቼ ተሰማለሁ የሶሻል ሚዲያ ስለሆነ ተሰማለሁ እያስባለሁ እንደዛ እንደሚጋነን ነው ለፕሮጀክቶቹ የሚሰጡ ገንዘብ ወይስ እንዳሰብከው የሰው ፍቅርና ዝርጋታ ከ አንተ አላማ እንዲሁም ከኤክስፔክቴሽን በታች ነው ያው እኛ ሀገር የተለመደ ነገር አለ ወደቀ ሲባል ተሰነጠቀ ይባላል መጨመር ያለ ጉዳይ ነው እርግጥ በሰሜን አሜሪካ በነበረኛ አገልግሎት ቆይታ ህዝቡ በሚገርም ፍቅር ና ደግነት የሚገርም ቸርነት ለእኔም ለአገልግሎቴም አድርጓል ከዲሲ ጀምሮ ተመልሽ ወደ ዲሲ እስከመጣ ድረስ በሄድኩባቸው አስራ አምስቱም ስቴቶች በአካል የሚያቆኝም የማያቆኝም በጣም ብዙ ክርስቲያኖች ብዙ ቸርነትና ደግነት ለአገልግሎቴ አድርገዋል። ዋናው ጉዳይ ምንድ ነው እኛ ከያዝ ነው ፕሮጀክት አንጻር የመልካም ወጣት አጠቃላይ ፕሮጀክት መጀመሪያ ሲሰራ አንድ ነጥብ ሶስት ቢሊየን ብር ነበረ ቢሎ ኳንቲቲ ወጣለት ከኢንፍሌሽኑ ጋር ተያይዞ ደብል ነው የሆነው እሱ ስለዚህ የግድ የዲዛይን ማሻሻዎች አድርገን የፕሮጀክቱ ዋጋ እንዲቀንስ ለማድረግ የተወሰነ ስራ ሰርተናል ከዚህ አንጻር እኔ ከምሰራው ራእይ አንጻር ማስጨረስ የሚችል ባይሆንም የተቋርጦ የነበረውን የመልካም ወጣት ግንባታ እንዲቀጥል ለማድረግ በሚችል ሁኔታ በብዙ ደግነት አብረውኝ ተሳትፈዋል እግዚአብሔር ይመስገን አሜሪካ ያሉ ቅዱሳት እንዴት አገኛቸው እኛ ከዚህ ስለ ስለነሱ የምንሰማው ነገር እዛ ያለው መንፈሴ ነገር በጣም የቀዘቀዘ እንደሆነ ግለታቸውን ያጡ እንደሆኑ ለአገልጋይ የማይመች እንደሆነ ጥቂት ሰዎች ብቻ የሚገኙባቸው ኮንግሪጌሽኖች እንዳሉ ብዙ ሰዎች አሜሪካ ሀገር ብዙ ኢትዮጵያና ትውልድ ኢትዮጵያን ይኖራሉ ግን ቤተ ክርስቲያን ውስጥ ጥቂት ሰዎች እንደሚገኙ ነው የምንሰማው እንደተባለው መንፈሴ ነገራቸው የቀዘቀዘ ለዝማሬ ለቃል ስብከት ብዙም ቦታ የሌላቸው እንደዚ ታይፕ ሰዎች ናቸው እውነት ለመናገር በፊት የነበረኛ አይነት ግንዛቤ አይደለም እዛ ሴሄድ ያገኘሁት እንተ እንዳልከው ብዙዎቻችን የምንሰማው ምንም ለመንፈሳዊ ነገር ፍላጎት የሌላቸው በጣም ማያመልኩ የእግዚአብሔርን ቃል ለመስማት እንደዚህ በጣም ዳተኛ የሆኑ አድርገን ነበር የምናስበው ምናልባት ልክ እንደ እኔ የተሳተ ግንዛቤ ያላቸው ሰዎች ካሉ በኋላ እንደኔ እንዳይቆጩ እዛ ሄደው ብዬ መምከር እፈልጋሉ ምክንያቱም እዛ ያየዋቸው ክርስቲያኖች በሚገርም ሁኔታ የጸሎት ሰዎች እግዚአብሔርን ማምለክ የሚወዱ ቃሉ ለመማር ከፍተኛ ፍላጎት ያላቸው ሆኖ ነው ያገኘዋቸው ይህን ብዬ ስል ለማለት አለ በሄድኩባቸው ስቴቶች ሁሉ ካየሁት ተነስቼ ነው በእውነት የምናገረው አሜሪካን ሀገር ለምሳሌ ቤተ ክርስቲያን ፕላንት አድርጎ መጋቢ ሆኖ ማገልገል በጣም ዋጋ የሚያስከፍል ነው እንዲህ በቀላሉ የሚሆን ጉዳይ አይደለም እዛ ያሉ መጋቢዎች ስራ እየሰሩ በብዙ ዋጋ መክፈል ውስጥ ሆኖ ነው የሚያገለግሉት እና በዚህ አጋጣሚ እዛ ላሉ መጋቢዎችን በጣም ያለኝን አክብሮትና እና አድናቆት መግለጽ እፈልጋለሁ ለህዝቡም ራሱ ህዝቡ በብዙ አስቸጋሪ በሆነ የህይወት ተግዳሮት ውስጥ እያለፈ በከፍተኛ ተነሳሽነት ሲጸልዩ ሲያመልኩ የእግዚአብሔርን ቃል ሲማሩ የሚገርሙ ናቸው እና ከዚህ አንጻር የተሳሳተ ግንዛቤ ነው እዚህ ያለን ሰዎች ያለን ብዬ አስባለሁ እና በዚሁ አጋጣሚ እዛ ነው ቅዱሳን ያለኝን ፍቅርና ባየሁት ነገር ነብስም እንዳልቀረልኝ መግለጽ እፈልጋለሁ እዚብሔር ይመስገን ወጣቶችን ስ እንዴት አገኛቸው አንተ ከወጣቶች ጋር በጣም የተለየ አታችመንት አለ እዚህም ያለው በደንብ አገልግሎት ከመልካም ወጣት ጋር ተያይዞ ወጣቶች ጋር ነው ብዙ ወጣቶች ላይም ብዙ ነገር የሚታይ ነገር ሰርተሃል በኢትዮጵያ ቤተክርስቲያን ውስጥ ጉሉ እዛ ደግሞ ያሉ የኢትዮጵያ ልጆች የክርስቲያንም ልጆች ሆነንትን አንዱ ፈተናቸው እዛ ልጅ ማሳደግ እንደሆነ በደንብ እናውቃለን ፖስት ሞደርኒዝሙ አለ የቋንቋና የካልቸር አለቅ አለ የኤክስፖር ልጆቻቸውን ብዙ ነገር እያረገባቸው እንደሆነ ከባድ እንደሆነ ማሳደግ ደግሞ ቤተክርስቲያን አመጥቶ የቤተክርስቲያን ልጅ ማድረግ ደግሞ የበለጠ ከባድ እንደሆነ ዛ በዚያ ላሉ ቤተሰቦች እንሰማለን እዚህ ና አንተ እንዴት አገኛቸው እዚ ያለው ወጣት በቀጣይስ ደግሞ አሜሪካ ካሉ ወጣቶች ጋር የመልካም ወጣት ፕሮግራም አልታሰበም ወይ ወጣቶቹን ጉዳይ በተመለከተ ልጅ የማሳደግ ጉዳይ በአሁኑ ሰዓት ከባድ የሆነው አሜሪካ ብቻ አይደለም በየትኛውም የዓለም ክፍል ኢትዮጵያን ብታይ አሁን ወልዶ ማሳደግ ና ለቁም ነገር ማብቃት በጣም ትልቅ ላስጨራሽ የሆነ ትልቅ ተግዳሮት ያለበት ጉዳይ ነው የአሜሪካኑ ለየት የሚያደርገው ነገር ምንድነው ልጆቹ ወደ ቤት ሲገቡ አበሾች ናቸው ከቤት ሲወጡ ፈረንጆች ናቸው ስለዚህ የባህል የቋንቋ መደበላለቅ ችግር አለ ከዚህ አንጻር ኢትዮጵያዊ የራሱ የሆነ ሴት አለው የሚያድግበት ሲወጡ ደግሞ ሌላ ነው የሚጠብቃቸው ና አንዱ ችግር እሱ ነው ወደ ቤተ ክርስቲያን ሲመጡ ደግሞ በአብዛኛው ፕሮግራሞች የሚደረጉት በአማርኛ ነው ልጆቹ ደግሞ ራሳቸውን ኤክስፕስ የሚያደርጉት በእንግሊዘኛ ነው እነዚህ እነዚህ ነገሮች ተደማምረው እዛ ካለውት ብዙ ኤክስፖሮች አንጻር ደግሞ የወጣቶቹን ጉዳይ ሲሪየስ ያደርገዋል እና እዛ ያለውን ጉዳይ ያገኘውት በዋነኛነት ትኩረት ተሰጥቶ ሊሰራበት የሚገባ ጉዳይ እንደሆነ ለማየት ችያ እና እና ይገርመሃል ብዙ ተግዳሮት ቢኖርም አደ ሴም ታይም በጣም የተሳካ ናቸው እግዚአብሔር የሚፈሩ ጌታን የሚወዱ በቤተክርስቲያን ውስጥ የሚያገለግሉ ወጣቶችም አሉ ብዙ ጊዜ የተሳካ በረራ ዜና አይሆንም ለዛ ነው አንድ አይሮፕላን ቢወድቅ የዛ አይሮፕላን ጉዳይ ዜና ይሆናል በእለት ውስጥ ግን በጣም ብዙ የተሳካ በረራ ይደረጋሉ እና ተምረው ዶክተር የሆኑ ተምረው ኢንጂነር የሆኑ አገልጋይ የሆኑ በጣም ብዙ ወጣቶች አሉ የተበላሸው ቻሌንጅ የገጠማቸው የወደቁ ልጆች ብቻ አይደለም ያሉት እግዚአብሔርን በመፍራት ና በጽድቅ ኢቨን ለፈረንጆቹ እዛ ላሉት ጥቁሮች ሁሉ ሞዴል መሆን የሚችሉ ብዙ ወጣት አበሾች ኤርትራያኖች እንዳሉ አይቻሉ ቢሆንም ግን በዋነኛነት ደግሞ ትኩረት ሰጥቶ ወጣቱ ላይ መሰራት ሊሰራ እንደሚገባው በጣም ትኩረት ሊሰጠው የሚገባ ጉዳይ እንደሆነም ለመረዳት ያለው በዚህ አመት በዴንቨር የመልካም ወጣት ፕሮግራም እየተዘጋጀ ነው ያለው ከመላው አሜሪካን ለሰባት ቀን ወጣቶች ወደዛ ይሰበሰባሉ ፕሮግራሙን በተመለከተ ያሉትን ሀሳቦች በማርሴል ቴሌቪዥን የሚገለጽ ይሆናል እግዚአብሔር መስገን የሆኑ የዛሬ አንድ አመት አካባቢ ኦልሞስት አንድ አመት እያለፈው ነው በመድረክ ላይ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በተያዘ ትምህርት አስተምረ ነበር ከ ገድላቷ ጋር በተያዘ እሱም ትምህርት ባልተጠበቀ ሁኔታ ከተማ ውስጥ ከባድ ነውጥ ፈጥሮ ነበረ ከባድ ሲሆን በጣም ሼክ የሚያደረግ ኦርቶዶክሳውያን ምእመንን አንተን የሚወዱ ብዙ ሰዎችን አስቆጥቷል ፓትሪያሪኮች ትላልቅ አባቶች መግለጫ ሰጥተዋል ተቆጥተው ተናግረዋል ሱም አልፎ ደግሞ ክስ እናደርጋለን ብለው እስከ ክስ ደረጃ እንድደርሱም በመገናኛ ብዙሀናቸው ገልጸዋል ና ያን ትምህርት በጊዜው ለማስተማሩ ለምን አስፈለገ ያስተማርክበት መንገድ ሳሁን ከአንድ አመት በኋላ ወደ ኋላ ሄደ ስታስበው ልክ ነበር ኩኝ ብለ ታስባለ እኔ ማንንም ለማበሳጨት ምንም ነገር መናገርም አስተማርም አልፈልግም አርጌም አላቅም እንደዛ አንድ ነገር መታወቅ ያለበት ነገር ምንድን ነው ሁሌ ሲዝን የለም በተሰጠ ሲዝን የሚገባውን እግዚአብሔር እውነት ተናግሮ እንደማለፍ ያለ ስኬት የለም መጠላት ማን ይወዳል አለመወደድ እኮ ደስ አይልም መወደድ ነው ደስ የሚለው በወንጌል እውነት ውስጥ ደግሞ ሁልጊዜ እውነት ስትናገር እየተወደድ አትቀጥልም ከዚህ አንጻር ያንን የተናገርኩበትን ጊዜ አስታውሳለሁ የተናገርኩበትን ምክንያት አስታውሳለሁ እንደነገርኩ ነው ሁሌ ሲዝን የለም ሁሌ መሰማት የለም የመሰማትንም እንደዚሁም ደግሞ ሲዝንን የሚሰጠው እግዚአብሔር ነው በተሰጠኝ ሲዝን የእግዚአብሔርን እውነት ቦልድሊ አለመናገር ሀጢያት ነው ብዬ አስባለሁ ከዚህ አንጻር ከተቀበልኩት አደራና እውነት አንጻር ሰዎች እኔን እየወደዱ ከሚጠፉ እውነቱን አውቆ ቢድኑ ይሻላቸዋል ሰዎች በጣም እንደሚወዱኝ ሲያገኙኝ ፎቶ እየተነሱ እንወዳለን ምናምን እያሉ የሚያስቡት ምንድነው ነው እኔ ግብረ አስተማሪ እንደሆን ነው የሚያስቡት ወላጆችና ልጆች ሳስታርቅ ምናም ምናም ስለሚያዩ ዋናው የእኔ ስራ ወንጌልን ለፍጥረት ሁሉ መስበክ ነው ስለዚህ በእግዚአብሔር እውነት ላይ በእግዚአብሔር ሀሳብ ላይ ከፍ የሚል የትኛውም የሴጣን ሀሳብ መፍረስ አለበት እና ከዛ አንጻር ከዛ እውነት አንጻር ነው ኦርቶዶክስን በተመለከተ እውነት ለመናገር ያው ሰው ስለሚረሳ ነው እንጂ በጣም ትልቅ አክብሮት ትልቅ ፍቅር እንዳለኝ ብዙ ጊዜ ገልጣለሁ እስገልጽም ነበረ እንደዚሁም ደግሞ በተለየ ሁኔታ ለኦርቶዶክስ ጥላቻ የሚኖርበት ምክንያት የለም በእኔ ዘንድ ምክንያቱ ባክግራውንድ ኮ ኦርቶዶክስ ነው ከቤተሰቦቼ ከግማሽ በላይ አሁንም ኦርቶዶክስ ናቸው ከዚህ አንጻር በምንም መልኩ ለኦርቶዶክስ ጥላቻ ሊኖረኝ አይችልም ኖሮኝም አያውቅም? ያንን ነገር በምናገርበት ጊዜ የእኔ ሀሳብ ምንድን ነው ከትምህርት አንጻር የመወያየት የመጠየቅ የመነጋገር የመፈተሽ እውነት ነው ወይ እውነት አይደለም የሚለው እንደ እግዚአብሔር ቃል መዝኖ ትክክል ሆነውን የመውሰድ ትክክል ያለሆነ ይመጣል ከዛ ያለፈ ጉዳይ በእንደዚህ አይነት መልኩ ስሜታቸውን ይረብሻል ያበሳጫቸዋል ያስቆጣቸዋል የሚል ሀሳብም አልነበረኝም ወደ ውይይት እንዳልከው በዛኛው ሳይድ እንዳለም አንዳንድ አባቶች አንዳንድ መጽሀፍቶቻችን መፈተሽ የሚል በቃ ዋናው አንዱ የእግዚአብሔርን እውነት በሚገባው ልክ እግዚአብሔር በሰጠኝ ሲዝልክ ልክ መግለጥ ነው አንዱ ሁለተኛው ዓላማ የመወያየት መወያየት እድል በወጣቶች ዘንድ እንዲፈጠር የማንበብ እድል እንዲፈጠር ማድረግ ነው እውነት ለመናገር እኔ ኮ የመጀመሪያው ተናጋሪ አይደለሁም ከኔ በፊት ብዙ ሰዎች ተናግረዋል ከኔም በኋላ እየተናገሩ ነው የእኔን ነገር ለምን በልዩ ሁኔታ ምናልባት አቀራር ሁለት ጥያቄ እዚህ አንደኛ ወንጌላውያን ወንጌልን የምንሰብክበት የኛ የራሳችን መንገድ አለ ኢየሱስ ክርስቶስን በራሱ መስበኩ በቂ አይደለም ወይ ማለት እነሱን የሚያውቁትን እውነት ያን የሸፈኑንትን ለማለት ያን ማውራት ያስፈልጋሉ ወይ ኢየሱስ ክርስቶስ ብርሃን ስለሆነ ያም ብርሃን ሲያበራ እኛውን አውቶማቲካ ላይ ወይ ፕሮቮክ የማድረግ የትንኮሳ አይነት ነገር ነው ብዙ ሰዎች የተሰማቸው ሁለተኛ ደግሞ አቀራረብ ላይ ራሱ ልክ ነው ወይ ብለ ታስባለ ለአሁን አቀራረቡ ላይ መነጋገር እንችላለን አቀራረቡ አፕሮቹ እንዲህ መሆን ነበረበት ወይ አንዳንድ ሰዎች ኢትዮጵያ የነበረችበት ሲዝን እንደገና ደግሞ አፕሮቹ ትንሽ አግሬሲቭ ነው ያሉ ሰዎች አሉ ግን እውነት ለመናገር ሁልጊዜ እውነት እኮ ይረብሻል ከዚህ አንጻር ለምሳሌ ሀዋር ጳውሎስ ኤፌሶን ከተማ ላይ እግዚአብሔርን እውነት ሲናገር ከተማው ተበጠበጠ ይላል አሁር ጳውሎስ እንደምታውቀው በጣም በጥበብ የተሞላ በጣም ትልቅ የማስተማር አቅም ያለው እግዚአብሔር የሚፈራ ሰው ነው ታዲያ ከተማው እንዲበጠበጥ ምክንያት የሆነው ነገር ምንድን ነው አሁን ፖላይትሊ ነግሯቸው ቢሆን ኖሮ ፖላይትሊ ነው የነገራቸው ብለን እንበል እንደሆነ አስባለሁ ደግሞ አምናለሁ ግን ተረብሸዋል ሁልጊዜም እውነት ውሸትን ይረብሻል ለምሳሌ ጌታ ኢየሱስ ክርስቶስ በመቅደሱ ውስጥ የነበሩ ነጋዴዎችን ሲያስወጣ በምን እንዴት እያለ ነበር ያስወጣው ማለት በጅራፍ ጅራፍ ሰርቶ ሲያስወጣቸው ቦልድሊ መናገር ባለበት ቦታ ላይ ቦልድሊ ተናግሮ ነው የሚለው ማሰብ ተገቢ ነው አንድ ማሰበው ነገር ምንድን ነው አፕሮቹ አግሬሲቭ ነበረ ጊዜው ታይሚንጉ ጥሩ አልነበረም የሚሉ ሰዎች አሉ በተወሰነ መልኩ ይጋራል በተወሰነ መልኩ እጋራለሁ በእንደዛ አይነት መልኩ እኔ አግሬሲቭ ይሆናል ስሜታቸውን ይረብሻል ያስቆጣቸዋል የሚል እውነት እውነት ለመናገር ሀሳቡ አልነበረኝም ከውይይት ባለፈ ከመነጋገር ባለፈ ማለት ነው ምክንያቱም ብዙ ጊዜ እኮ ፕሮቴስታንትን በተመለከት የተለያዩ ሀሳቦች ይሰነዘራሉ መድረክ ላይ በሰልባጅ የገባ በስንዴ የገባ እየተባለ በጣም በሚያዋርድ በሚያንቋሽሽ ሁኔታ ማለት ነው በኢትዮጵያ ታሪክ ውስጥ ኢቫንጀሊካል ኮሚኒቲ ብዙ ዋጋ ጠብሏል እኮ የተቀበረ ሬሳ አውጥቶ መጣ ለጅብ እስከ መስጠት የመቃብር ቦታ እስከ መከልከል ብዙ ነገሮች ተደርገዋል አንዳንድ ጊዜ ሰው አንተ ብቻ እየተናገርክ በኖርክበት ሀገር ላይ ሌላ ሰው መናገር ሲጀምር ሊያስደነግጥ ይችላል ስለዚህ እኛ ያኔ ያን ሁሉ ስለተደረገብን አሁን እኛ ታይም ነውእንደሱ አደለም እንደሱ ክርስትና እንደሱ ሆኖ አያ የእግዚአብሔርን እውነት ግን ስትናገር ሁልጊዜ እውነት ለውሸት ስድብ ነው ያንን ነው እና ምናልባት አሁን እኔ እንግዲህ ላስብ የምችለው ነገር ምንድነው ነው የተናገርኩት እውነት ላይ አታምን አንተ እውነቱ ላይ ጥያቄ አለብህ እውነቱ መንገዱ ላይ ምናልባት አይ መንገዱን አቆየው ና እውነቱ ላይ ጥያቄ አለብህ የለብኝም እውነቱ ላይ ጥያቄ ከሌለብህ በቃ አሁን አብዛኛውን ፐርሰንት እንስማማለን ማለት ነው ስለዚህ አፕሮቹ እንደዛ መሆን ነበረበት ወይ የሚለውን እንግዲህ የሰዎች ቪው ይለያያል አንተ የራሴ ቪው አለ የራሴ ቪው አለኝ ሰሚው ጋር ደሊቨር ካልሆነ ነገሩ ፕሮቮክ የሚያደረገ ሆኖበት ለጸብ ካነሳሳ ወንጌል ሁን እንደሱ ብቻ አይደለም ወንጌል በተነገረባቸው ጊዜያቶች ሁል ጊዜ ሰላም ብቻ ሆኖ አያቅ በሀዋርያትም ዘመን ለከፍተኛ ስደት የዳረጋቸው ምንድን ነው ለምሳሌ ስጢፋኖስ ከየእግዚአብሔር እውነት መናገር ሲጀምር ጆሮቸውን ደፍነው መጮ ጀመሩ ድንጋይ አነሱ ስጢፋኖስ በምን አግባብ ነው በዲንጋይ ትብጉሮ የሞተው በምን አግባብ ነው እውነት ሁልጊዜ ይረብሻል አሁን የእግዚአብሔር እውነት መመዘን ያለበት በራሱ በእግዚአብሔር እውነት በእግዚአብሔር ቃል ነው እንጂ ሰዎች ላይ በሚመጣው ስሜት አደርግ ይሁን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከክርስቶስ ተኮር ከሆነ ትምህርት ውጭ በጊዜ ሂደት የጨመረቻቸው አሉ የሚል የአብዛኛው ወንጌላዊያን ነው ለታደሰው ምክንያት ነው ግን ቶታል ኢየሱስ ክርስቶስን አታቀውም ያ እውነት የተከደደባቸው ነው ብታም ነው አይ እንደዛ አይደለም አሁን ምኮ ዋናው ሀሳብ ምንድን ነው የተቀላቀሉ የገቡ መጽሐፍ ቅዱሳዊ ያልሆኑ የሰው ሀሳብ የወለዳቸው ጉዳዮች አሉ እነሱ ለክርስቶስ እውነት ቦታ መልቀቅ አለባቸው ይልቁን እንደ የክርስቶስን እውነት ቦታ ይዘዋል ይዘዋል የሚል ማለት ነው ይህ ግንኛ የለም የክርስቶስን እውነት ቦታ የያዙ እንደ የአግባብነቱ እና አስፈላጊነቱ በየትኛውም ሁኔታ ና መልኩ በእንደዚህ አይነት መልኩ በጽሁፍ የተጻፈ በጽሁፍ ባይሆንም እኛ ጋር ደግሞ ግለሰቦች የክርስቶስን ቦታ ሆነው በጽሁፍ ሰዎች የሰዎች ልምምድ የሰዎች ውስንነት ራሱን የቻለ ጉዳይ ነው ካልኩለም ሰርተለት መጽሐፍ አዘጋጅተለት ቀን መድበለት ስርአት ዘርግተህለት ያለ የክርስቶስን እውነት የሚቃወሙ ነገር የለም ሰዎች የራሳቸው የሆነ ከልምምድና ከእውቀት ማነስ የተነሳ ሴጣንን አባጋንን ከመታለል የተነሳ የሚለማመዱት ነገር ሊኖራቸው ይችላል በእንደዚህ አይነት መልኩ ግን በደንብ ስርአት ተዘርግቶለት መጽሐፍ ተዘጋጅቶለት በደንብ ትምህርት ተቀርጾለት የክርስቶስን እውነት ለማደብዘዝ ተብሎ ያለ ጉዳይ በኢቫንጀሊካል ኮሚኒቲ ውስጥ የለም ለእኔ እስከሚገባኝ ድረስ ማለት ነው ወንጌል እንደግሞ እንደነገርኩ ነው ዛሬ ወደ ሄድ ነገ ሂድ የሚታወቅ ነገር የለም ሁሌ ሲዝን የለም ሁሌ መሰማት የለም እግዚአብሔር እኔን የሚጠይቀኝ ስንት ሰው ይወድ ነበር ብሎ አይደለም ስንት ሰው በጣም በቃ ያደንቅ ነበር ብሎ አደለም እንድወደድም እንድደነቅም አደለም የእግዚአብሔር ፕሮግራም የእግዚአብሔርን እውነት አሲቲንስ እንድናገር ነው አደለ ከዛ አንጻር ነገሮችን ማየት ተገቢ ነው ብዬ አስባለሁ በዚህ አጋጣሚ ግን እውነቱ እንዳለ እውነት ነው ስለ እውነትነቱ ትናንትናም እውነት ነው ዛሬም ነገም እውነት ነው አንተም ማንም ኢቫንጀሊካል የሆነ ሰው ይሄ እውነት ሀሰት ነው ብሎ ያለኝ ሰው አጋጥሞኝ አያቅም ከኦርቶዶክሶች ባልተናነሰ ሁኔታ አፕሮቹን ታይሚንጉ ግን ትንሽ አግሬሲቭ ሆነዋል ወቅቱ ደግሞ ኢትዮጵያ የነበረችበት ሁኔታ ጠንካራ ጥሩ ያልሆነ ሁኔታ ስለነበረ ቅሬ የተሰኙ ሰዎች አሉ በዚህ አጋጣሚ በኦርቶዶክስም በኢቫንጀሊካም ኮሚኒቲ ውስጥም ያሉ እኔ ያንን እውነት በመናገሬ ስለተናገርኩት እውነት ይቅርታ አልጠይቅም ምናልባት ግን ያቀረብኩበት መንገድ በጣም አግሬሲቭ የሆነባቸው ስሜታቸውን የረበሻቸው ሰዎች እንዳሉ በተለያየ መንገድ አቃለው በዚህ አጋጣሚ ለተፈጠረባቸው የስሜት መረበሽ ለተፈጠረባቸው ቅሬታ ይቅርታ ጠይቃለሁ አሁንም ቢሆን የእግዚአብሔር እውነት ግን የእግዚአብሔር እውነት ነው በዛ መልኩ ከምታቀርበው በሌላ መልኩ ብታቀርበው የሚል ሀሳብ ነበራቸው የቅንነት ሀሳብ ንክ ሆ ይህን የሚሰሙ ያንን ይህን ይቅርታ እንደሚቀበሉ ደግሞ ሙሉ እምነት አለኝ በነገራችን ላይ እኔ እጅ ላይ የደረሰ ምንም ክስ የለም ክስ የለም እነሱ ፌዴራል ፖሊስ ሁላ እንደገባ ይሄ እንትን ሳይሆን ኢትዮጵያ ኦርቶዶክስ መገናኛ ብዙ ነው ኦፊሻል እንትናቸው ላይ ሁላ ጽፈው ነበረ የክስ ሂደት ላይ ኦፊሻል እኔ እኔ ጋር የደረሰ የክስ ቻርጅ የለም ሰምቻለሁ በሚዲያ እንደሌላ ሁሉ ስ ለአረጋግጥ ልንፈልገው ነገር ምንድን ነው እኔ በፊትም በነበሩኝ በተለያዩ መድረኮች ላይ ለኦርቶዶክስ ቤተ ክርስቲያን ትልቅ አክብሮትና ፍቅር አለ አሁንም ቢሆን ወደፊትም ቢሆን ምክንያቱም ማንም አልሰጠኝ ማንም አይቀበለ የዛው ተከታታይ ጊዜ ላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሰዓቱ በራሳቸው ውስጥ ባለ ችግር የኦሮሚያ ቤተ ክህነት ወሊሶ ላይ ተቋቋመ ይሄም የዛሬ አመት አካባቢ ነው ኃይልኛ ነው ጣገሪት ውስጥ እየፈጠረ ነው ከዚህ ወቅት አካሄድ ነው ነ ወይ ጾም እነሱ ጋር ነበረ ከዚህ ወቅት የሚቀራረብ ነው ሀገራዊ እንትን ነው የፈጠረው እሱ ሰዓት ላይ አንተ ማህበሩ ተከፈለ የሚል ጉባኤ ላይ ስታስተምረው ከነበረ ትምህርት ላይ የተወሰደ ቪዲዮ ማህበራዊ ሚዲያ ላይ ተለቆ ተሰራጨ በእርግጥ በአንተ የፌስቡክ ገጽ ወይም በቤተ ክርስቲያኒቱ የቤት ሚዲያ ላይ አይደለም የተሰራጨው ከሌላ ወይ ከትምህርት ላይ ተወስደውት ሊሆኑ ይችላል ሰዎች ያን አሰራጩት ያ ሰዓት ላይ ያን ማሰራጨት ውይትን ምን አስፈለገ አንደኛው ያሰራጨውም ሌላ አካል ከሆነ ሁለተኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመከፈሏ ደስተኛ ሆነ ነው ማህበሩ ለሁለት ተከፈለ የሚል ነገር ያመጣው አንዱ ዚ አገልጠቀ አንተ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቋም እንደሆነች ነው የምታቀው ወይስ ማህበር እንደሆነች ነው የምታቀው ተቋም እንደሆነች ነው ስለዚህ እኔ የተናገርኩት እኮ ለወንጌል እውነት እንቅፋት የሆነ ማህበር ለሁለት ይከፈላል ነው እንጂ ያልኩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሁለት ይከፈላል አላልኩም አሁን የምን አምስት ብር እያልከ ያለው አንተ ነ ምን ማለት ነው እኔ የማቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም እንደሆነች ነው ለብዙ ሺህ አመት የኖረች ተቋም ነች ማህበር አደለችም ማህበር አደለችም ከሁኔታው ጋር ከጊዜው ጋር ከተፈጠረው ጉዳይ ጋር ሰዎች አያይዘው ዮናታን ይሄን ለማለት ፈልጎ ነው ብለው አሉ እንጂ እኔ የኦርቶዶክስን ስም አልጠራውም ምክንያቱም ያ ነገር የወጣው ይሄ ነገር በሆነ በዛችሁ መመንት አይ ከዛ በፊት ዩቲዩብ ላይ ተለቋል ትምህርቱ ትምህርቱ ተለቋል መታወቅ ያለበት ነገር ልንገር ዘመን ጀምሮ ወንጌል በመጣባቸው አመታቶች ሁሉ ለወንጌል እንቅፋት የሆነ የትኛው ማህበር በእግዚአብሔር እውነት እየወደቀ እየፈረሰ ነው የመጣው አሁን እኔ ይሄ ጉዳይ የሚመለከታቸው ይሄ ጉዳይ ጉዳያቸው የሆኑ ሰዎች በምን መልኩ ነገሩን ይረዱታል የሚለው ነገር ራሱን የቻለ ቦታና ትርጉም ይሰጠዋል ነገር ግን በቀጥታ እኔ ማህበሩ ለሁለት ይከፈላል የሚለውን ሀሳብ ስናገር እኔ ማቀው አንደኛ የኦርቶዶክስ ቤተክርስቲያን ለሁለት ቢከፈል ነው የምንጠቀመው እኔ ጋ እኔ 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 የምጠቀመው ወይም የእኔ አላማ ኦርቶዶክስ አስተምሮዋን እንድትቀይር ነው እንጂ ያላትን ከክርስቶስ አንጻር ከኢቫንጀሊካል ጋር ያላትን ልዩነት በእግዚአብሔር እውነት እንድተካ ማስተላለፍ እኔ ያመንኩበትን እኔ የማምንበትን ብታስተምር ነው እንጂ ተቋሙ ለሁለት ቢከፈልን ምንም ለእኔ ለእኔም በግሌ ምንም የሚጠቅመኝ ነገር የለም እንደ ሀገርም ምንም የሚጠቅመው ጉዳይ የለም እኔ የተሳካልኝ ምለው ኦርቶዶክስ ለሁለት ስትከፈል አይደለም ትምህርቷን ስትቀይር ነው ለሁለት ተከፈለች ትምህርቷን ካልቀየረች ቀየረች ምንድ እኔ ከያስኩት አላማ አንጻር ስለዚህ ሰዎች ሁሉ ከሰማይ በታች ይድኑበት ዘንድ የተሰጠ ስም አንድ ብቻ ይህም ስም ክርስቶስ ነው ከዚህ እውነት አንጻር ሁሉም የሃይማኖት ተቋማቶች የእግዚአብሔርን እውነት እንዲያስተምሩ ና ይሄንን ትምህርታቸው እንዲያደርጉ ነው እኔ አላማዬም ከዛ በተረፈ ግን እኔም ማቀው ኦርቶዶክስ ተቋም መሆኗን ነው እንጂ ማህበር መሆኗ አላቅ ስለዚህ የተከፈለው ማህበረ ቅዱሳን ነው እሱን አንታ ልክ እ ማለት ወደፊት አብረን የምናየው ጉዳይ ነው ገብተዋል ግን በቀጥታ እርግጠኛ ሆ ስነግረ ማህበሩ ለውለት ይከፈላል ወይም ተከፈለ በሚለው ጸሎት ላይም ንግግር ላይም በኦርቶዶክስ እና በማህበሩ መካከል ሰፊ ልዩነት አለ ሰው ያው ሀቅና የግል አስተያየት ይለያያል ምናልባት ለትርጉም ክፍት ስለሆነ ይህንን ለትርጉም ክፍት የሆነው መንገድ ተከትለው ለተሳሳተ ድምዳሜ ላይ የደረሱና ቅር የተሰኙ ሰዎች እንዳሉ ይሰማኛል ለመዋቅ ለዚህም አምሶሪ ለተፈጠረው ሚስአንድርስታንዲንግ ይቅርታ ማለት ይፈልጋለሁ እኔ ባይተወይ ማንንም የማበሳጨት ማንንም የመንካት ማንንም የሞግዳት ባህሬም አይደለም እቅዱም ነው እኔ በጣም ነው ሰው ሞደው ከሰው ጋር መግባባት ከሰው ጋር መኖር ነው ወድ ሰው ለኛ አይደለም ይሁን አንተ ከነኩንት ነው ይማተል ሀገር መሰለ የተለመደው ሰው ስሜቱን ቦልድ ከገለጸ ልክ እንደ ለኛ እንደ ትቢተኛ ምናምን የሚቆጠረው እኛ ሀገር የተለመደው ነገር ምንድነው ፊት ለፊት ተቅለስልሰ አስመስለ ከጀርባ ሰው አታክ ማድረግ ነው የተለመደው እኔ ደግሞ እንደሱ አደለሁ እኔ እንደውም በጣም ተለማማጭ አልካሻ ሰው መወድ ነኝ አንተ እንግዲህ ላለፉ ስምንት አመት ስታቀኝ እንዴት ነኝ እኔ እንዴት ነው እዚህ አይነት ሰው ነው ለህኛ እኔ ሴንስ ደግሞ እኔ በእሱኛው ሀሳብ አይደለም ግን ደግሞ ፕሮቮክ ሰዎች ሲያደረጉ እስከ መጨረሻው እንትን ብለህ የምትሄድ አይነት ሰው ወይ ላይ እኔ የተሰማኝን ነገር ብላክ ንድ ዋይት ነኝ ለምሳሌ እኔ አሁን ሀዘኔን ታቅብኛለ ደስታዬንም ታቃለ ካስቆጣኝም ታቃለ እለህኝነት ማለት መቆጣት ማለት አይደለም እለኝነት ማለት ስሜትን ኤክስፕረስ ማድረግ አለንም እለኝነት ማለት ነገሩን በመራራ መንገድ በመያዝ ሰውን ተከታትሎ እንዳደረገብ ለማድረግ የማጥቃትና የበቀለኝነት ስሜት ነው በቃ ይሄ ነው ለእኔ የሚገባኝ እኔ እንደሱ አለም ሀሳቤ እንዳልኩ ነው በቃ እኔ ናራል አሁን ለምሳሌ አርትፊሻል አበባ እንኳን አልወድም እኔ ናራል ነገር ነው ደስ የሚለኝ ገብተዋል ሳዝን አለቅሳለው ስደሰት ስቃለው የሚያስቆጣ ነገር ካለ ቆጣለው ከእኔ ጋር ለመኖር ቬሪ ኢዚ ነው ኢዚ ነው ነገሮችን ተረድተ መኖር ትችላለህ ከዛ አንጻር እንትን የለኝም እና ለዛ ነው እኔ እንደውም አሁን ይገርማል ከዚህ በፊት ለምሳሌ ሚሊኒየም አዳራሽ ላይ ራሱ የኦርቶዶክስ ቤተክርስቲያን ይቅርታ ጠይቄ ያለው በሌሎች ቦታዎችም ትልቅ አክብሮት አለኝ አሁንም አለኝ ወደፊትም ይኖረኛል ባይተወይ ትልቅ ሪስፔክት ነው ያለኝ ለዛም ነው ምንም የተለየ ኦብጀክቲቭም ተልኮም ኖሮኝም ማያቅም ሰጥቶኝም ማያቅም ሰዎች የሚያስቡት የራሳቸው የሆነ ሀሳብ ይኖራቸዋል ግን እንደዛ ከ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተለየ ግንኙነት አለ ብዙ ጊዜ ይህን የኢትዮጵያ ኦርቶዶክስ ግን ጉዳይ ምንም የተለያየ ነገር ሲነሳ ይህን ነገር ወስደው እዛ ክ ካለው ነገር ይሰፉታል ቤተ መንግስት አካ ካለ ነገር ምክንያት ይሰጣል በአንድ ወቅት የመልካም ወጣት ስራህን አይተው ክቡር ጠቅላይ ሚኒስትሩ እሳቸው ተገኝተው ሚሊኒየም አዳራሽ ሸልመውሃል ከዛ ሳቸው በአንድ ፕሮግራም ያገኙትንም 25 ሺሮ አካ ይመስለኛል በጊዜው ካልተሳሳትኩኝ ለመልካም ወጣ ፕሮጀክት የግላቸውን ስጦት አድርገዋል ከዛ ተነስተው የሚደረጉ አንተ የምታደርጋቸውን ከኢትዮጵያ ኦርቶዶክስ ጋር የነበረውን ንግግሮች ከፖለቲካ ጋር ከመንግስት ጋር የሚያየዙ ሰዎች አሉ አሁ እንግዲህ ይሄ ኮ በሀገር የመጣ ጉዳይ ነው ማለት ምን ልፈልግ ነው ከጠቅላይ ሚኒስተር ዶክተር አብይ አህመድ ጋር ምንም የተለየ ልዩ የሆነ ግንኙነት የለኝም የተለየ ግንኙነት የለኝም የፖለቲካ አጀንዳም የለኝም እኔ ስለዚህ በምንም መልኩ ወደፊትም እርግጠኛ ሆ የምነግርህ ነገር ቢኖር እንደ አንድ ኢትዮጵያዊ ኢትዮጵያ ውስጥ ከወጣቶች ጋር እንደሰራ ሰው እሳቸው ካላቸው የግል ተነሳሽነት እና ለሀገር ካላቸው ፍቅርና መውደር ተነስተው ሸልመውኛል ያ ነው ያለው ጉዳይ እኔ ዘንድ አንተ ጋር ሲመጡ የጠየቁ ሰዎች ከዛ ፊት ኢትዮጵያ ኦርቶዶክስ ጋር ሄደዋል ሙስሊሞች ጋር ሄደዋል በልዩነት አንተ እሳቸው መምጣታቸውን ከዛ እያንዳንዱ ነገር በዛ ምክንያት የሰፉበት ምክንያት ለእኔም ግልጽ አይደለም አዎ ብዙ ጊዜ ኢትዮጵያ ውስጥ እንግዲህ ምክንያታዊ አስተሳሰብ አለ ማለት ያስቸግረኛል ለምን ሙስሊሞች ጋር ሲሄዱ ሙስሊሞችን ሲያስታርቁ ሁለቱን ሲኖደሱ አንድ ሲያደርጉ ኮሽን ያላደረገ ሰው ነው ልክ መልካም ወጣት መልካም ወጣት በዛን ወቅት የኢቫንጀሊካል ኮሚኒቲውን ለማግኘት ምቹ ፕላትፎርም ነበር ብዬ አስባለሁ። ከሁሉም ብዙ ሰው የተሰበሰበበት ስለነበር ማለት ነው እና ኢንካሬጅ ከማድረግ እና ብዙ ሺህ ወጣቶች ለኢትዮጵያ አምራች ና ጥሩ ዜጋ እንዲሆኑ ከማሰብ ውጭ የተለየ ይህ ጩኸት አሁንም ወንጌላውያን እንደ ሁለተኛ ዜጋ አርጎ መቁጠር ወንጌላውያን ሲሆን ነገሩን በተለይ አታይ ከማየት ካለ ከበፊትም ለወንጌላውያን ካለ ሮንግ ፒክቸር የመጣ ይመስለን አንድ ሜዳ ላይ ትክክል የሆነው ለአንዱ ሲሆን ልክ ማይሆንበት እንደ ዜጋ ልክ አይደለም ማለት ጠቅላይ ሚኒስተሩ የወንጌላውያንም መሪ ናቸው የኦርቶዶክስ የሙስሊም እንዳሉ ሆነው ማለት ነው እሺ እኔ እዚሁ ጋር ሳልወጣ ከመልካም ወጣት ጋር ፕሮጀክት ጋር ተያይዞ በጣም ልህ አሁን ከመምህር ምረት አሰፋ ጋር በጊዜው ብዙ ቪዲዮዎችን ማህበራዊ ሚዲያ ላይ ይለቃል ቴቄል ስንት እንደደረሰ አላቅም አራተኛ ላይ አምስተኛ ድረስ ለቋል ቴቄል እያለ አንተም ደግሞ መልካም ወጣቶች በሚገቡበት ሰአት ክር ያደረጉ ክራችሁን አበጥሱ ብሎ እኛን ለማናደድ ነው ሆን ብሎ እንደሚያደርገው ክሬን አልበጠስም ብሎ የሚመሰክሩ ሰዎች ኦርቶዶክስ የመጣ ነው ምናምን የሚሉ ሰዎች ስታቀርብ ነበር ና በሁለታችሁ መሀል እሰጥ አገባ ያለ ይመስል ነበር በጊዜው ፐርሰናል ጸብ ያላችሁ እስኪመስል ድረስ ማለት ነው ኦፊሻሊ አንተ የሰጠው መልስ ባይኖርም መምህር ምረታ ቪዲዮዎች በጣም ተከታታይ ሰርቷል እግር በግር እየተከታተለ ማለት ነው ፐርሰናል ግጭት አላችሁ ወይ ከዛ በኋላ ደግሞ ይሄ ነገር ካለፈ በኋላ አሁን ብዙም ሲለጥፍ ስለማ ላይ ማህበራዊ ሚዲያ ላይ አንተም ምንም ላይ ስታጠቅም ግን አውርታችሁ ታቃላችሁ ነገሩን ፈታችሁ ታቃላችሁ እውነት ለመናገር የመልካም ወጣት አገልግሎትን እንግዲህ እኔ ፕሮግራሙን በማዘጋጅባቸው ጊዜያቶች ያለምንም የሃይማኖት ልዩነት ነው ማስተምረው በተለየ መልኩ ማንም ሰው ለጫና ልታረግ አትችልም ሲቀጥል ኢትዮጵያዊ ነው ጫና አርገበት ማንም ኢትዮጵያዊ እሺ የሚል አይደለም በፍቅር ነው አለቀ እና እኔ መልካም ወጣት በማድረግበት ጊዜ መልካም ማለት ዋናው አላማዬ ኦርቶዶክስ የሆኑ ሰዎች ፕሮቴስታንት እንዲሆኑ አይደለም በክርስቶስ ኢየሱስ ያመኑ ብቁ ክርስቲያናዊ ዜጋ እንዲሆኑ ነው አላማዬ ጫት ያቆመ ሲጃራ ያቆመ ሳይሆን በክርስቶስ ኢየሱስ ያመነ ብቁ ክርስቲያናዊ ዜጋ መፍጠር ነው የመልካም ወጣት ዋናው አላማ ለዚህ ደግሞ ጌታን የምትቀበሉ ሰዎች ብዬ ይጠራሉ። በልዩ ሁኔታ ግን የትኛውም ኦርቶዶክስ ማኑፕሌት አድርጌው ፕሮቴስታንት ሊሆን አልፈልግም ሳይገባው ሳያምንበት ሳይቀበለው ማንም ለእኔ ብሎ አይደለም ጌታ ኢየሱስን የሚቀበለውም የሚያምነውም ለራሱ ብሎ ነው የዘላለም ህይወት የሚኖረው እሱ ነው ጌታን ቢያምንና ቢቀበል ይህን ነው መልካም ወጣት ላይ የማስኬደው ምንም የተሰወረ ነገር የለ መልካም ወጣት ላይ የመጡ ሁሉ በባለፉት ስድስት ዙሮች ይህን መናገር ይችላሉ መምርምረታ እንግዲህ ብዙ ቪዲዮችን በተከታታይ ሰርቷል ለምን እንደሚሰራ የሚያውቀው ነው እኔ መልስ ሰጥ ይቻላቅ ምክንያቱም ክርስትና ለመብት የምትታገልበት ይወታል ከዛ በተረፈ ራሱ ጋር እሱ የሚያስተምራቸው በተመሳይ የሃይማኖት ተቋም ውስጥ ያሉ ሰዎች ናቸው መጠየቅ ያለባቸው እኔ እንደውም አብረን ስራ ብዬ ሁሉ ጥያቄ አቅርቤ ነበረ ወጣቱ ላይ ማለት ነው አሁን በጣም ብዙ ኢትዮጵያዊ ወጣት በብዙ የሱስ ውስጥ በብዙ ተግዳሮት ውስጥ ያልፋል አደለ ስለዚህ ምላሽ ሰጠ ታዲያ አብረን ስራ ለሚለው ጥያቄ እንደዛ አደለም ነገሮችን በመልካም መረዳት በቀና መረዳት ተገቢ ነው ብዬ አስባለሁ በአካል ተገናኝተን አናቅም የተለየ የግል ጠብም የለንም እንደዛ ነው እንግዲህ እኔም ምላሽ ሰጥቼ አላቅም ለመብቴ መታገል አለብኝ ብዬ አላ ነው ስለዚህ ፐርሶናልትን ባይኖራቸውም አንተ ፖዚቲቭ ነገር ነው ያለኝ ስለምረታብ ነው ነውነ እያልክኝ እሱም ሱም የገባውን አይደል የሚሰራው የገባውን ነው የሚሰራው ያሸልመኛል ውጤት አመጣበት ኦፌንድ አያደረግም አንዳንዴ ግን ምክንያቱም ቪዲዮ ሲሰራ ስም ሲሰጥህ ተከታታይ ዘመቻ ሲደረግ በተለይ መልካም ወጣ ሊደረግ አካባቢ ያው ተጽዕኖ ፈጣሪ ስለሆነ ብዙ ሰዎች ማነሳሳት ስለሚችል ሌሎቹም እሱን ተከትሎ የሚመጡ ድምፆች አሉ እና እንደ ካራክተር አሳስኔሽን እንደ ሰው ለምን ልትል ትችላል አሁን ግን ለምጅዋሉ ሁ በዚህ አይነት ጉዳይ ላይ ለም እጁ እንደውም ካልተሰደቡ ካልተነካው ጌታ ወይ ትተኛል ወይስራትተኛል ወይ ነው ምለው ባለፈው አመጣሁን በጣም ብዙ ሺህ ወጣቶች ናቸው የመጡት ይመጡም አይመስልም ነበር አይመስልምበጣም ብዙ ሺ ወጣቶች ነው የመጡት ምክንያቱም ሰው እዛ መጥቶ ያየውንና የቀመሰውን የነካውን የዳሰሰውን ነው የሚመሰክረው አንተ ከምታወራለት ይልቅ ማለት ነው እና እንደዛ ነው ይሆን የቃል አስተማሪ ነህ አንዳንዶች ማህበራዊ ሚዲያ ላይ ቃል አስተማሪ ነው ብለው ይሞግታሉ ስለአንተ ነህ ወይ አይደለም አይደለ እኔ የመጽሐፍ ቅዱስ አስተማሪ ነኝ መጽሐፍ ቅዱስ ምንድን ነው መነሻቸው እንደዛ አንዳንድ ትምህርቶች የቃል እምነት አስተምሮ ይመስላሉ የሚል ሙግት ለሚያቀርቡ መነሻቸው አላቸው ብለ ታምናለ ወይ ከነበርክ አይ ከነበርክ የሚባል የለም እ ባክግራንዴ ከሙሉ ወንጌል ነው ሌላ ምንም ትምህርት ላመጣ አልችልም ማቀውም ሁሉ ነገር የሙሉ ወንጌልን አስተምሮ ነው ማቀው ከዛ በተረፈ ግን ያው ሰው የሚሰማ ባይዘወይ በጆሮ አይደለም ሰው የሚሰማ በልቡ ነው ሰው ልቡ ውስጥ ተንሻፈ ከተቀመጥክ ትክክልን ብታወራ አንሻፈው ነው የሚሰማህ ሰው ልቡ ውስጥ በትክክል ካስቀመጠህ አንሻፈን ብትናገር አቃንቶ ነው የሚሰማ ስለዚህ አንዳንድ ሰው ላይሰማም ይሰማል መጀመሪያ ሲጀምር ራሱ ላይሰማም ይሰማል ተቃዋሚን በተመለከተ ይ አንዳንድ ተቃዋሚዎች ለመቃወም ነጥብ የሚፈልጉት ኔቸራቸው ራሱ ተቃውሞ ለምሳሌ በንጉሱ ጊዜ ይቃወሙ የነበሩ ደርግንም ሲቃወሙ ይኖሩ ኢህአዴግን የሚቃወሙ አሁንም ያለውን ብልጽግና የሚቃወሙ ወደፊትም አዲስ መንግስት ከመጣ ለመቃወም ዝግጁ ሰዎች አሉ እነሱ ካልነኩት እነሱ ካልገቡበት ደስ የማይላቸው ብዙ ሰዎች አሉ እና እንደዛ አስባለሁ ከዛ በተረፈ ግን ሰው አደለህ አንዳንድ ጊዜ የገባኝን ነገር የገባህን ነገር ስትናገር ደግሞ ከእውቀት ከፍለን እናቃለን እንደሚል መጽሐፍ የእድገት ውስንነት አለ የዝግጅት የእውቀት ውስንነት የልምድ ውስንነት የብዙ ነገር ውስንነት አለ ከዛ አንፃር አንዳንድ ጊዜ ከመስመር ወጣ ያለ ነገር ልናገር እችላለሁ ግን የእምነት ቃል አስተማሪ ተብሎ የሚያስፈርጅ ነው ብያ አንተ ስምንት ዓመታት ነው አገልግሎት እንዳልከው ሁሉም ነገር ፕሮግሬሲቭ ነው በተለይ መንፈሳዊ ነገር አገልግሎት ሲኮን በክተን አይደለም በሁሉም ነገር ጀምረው ግን እግዚአብሔር የሚገልጥልን አለ ምናምን ልንሳሳት እንችላለን ተሳስቻለሁ ምታስባቸው የተመለስከው የቀየርከው ትምህርት አለ ወይ አንተ ምትታወቅበት አለ ተመልሷል የሚል ሙግትም የሚመጣው በፊት የሆነ አይነት አስተምሮ የሄድበት የነበረው መንገድ አለ ሱንትቷል የሚል አርጊመንት የሚያቀርቡ ሰዎች አሉ አለ ወይ አንተ ጋር ለምሳሌ አንድ ጊዜ ኢየሱስ ከማርያም ስጋ አልነሳም ብዬ ተናገሩ ኢየሱስ ከማርያም ስጋ አልነሳም ያልኩት ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ነው አስተምረው ማስተምረው ግን ብዙ ሰዎች ያው ኢየሱስ ከማርያም ስጋ ነስተዋል ብለው የሚሉት ማርያምን ከሰው ከፍ ከእግዚአብሔር ዝቅ አድርገው ለማስቀመጥ ነው የሚል እሳቤ ስለነበረኝ ያንን ሀሳብ ያስተካክልልኛል በሚል ስጋ አልነሳም ብዬ ተናግሬ ነበር እና እኔ እንደዛ አይነት ሮንግ የሆነ ኮንክሉዥን ወይም ፐርሰፕሽን ይፈጥራል የሚል እሳቤ አልነበረኝም ከዚ አንጻር አይ ተሳስቼ ነበር ብዬ አልኩኝ ምክንያቱም ወጣቶች ከኔ ማስተማርንም መማርንም መስራትንም መሳሳትንም ተሳስቶ ደግሞ መመለስንም መማር አለባቸው አለ ከዛ አንጻር በሁሉ ነገር ሞዴል መሆን አለብህ ማሳያ መሆን አለብህ እና አንዱ ለምሳሌ የተናገርኩት ነገር እሱን ነው ስጋ አልነሳም የሚለው ነገር በቀጥታ ኢየሱስ ሰው አይደለም ወደሚለው ኮንክሉዥን ይወስዳል የሚል ነው የኔ ሀሳብ የኔም ኦብጀክቲቭ የኔ ዋና ጉዳይ ኢየሱስ ፍጹም ሰው ፍጹም አምላክ መሆኑ ነው አይደል ቃል ስጋ ሆነ እንደሚል መጽሐፍ ስለዚህ አንዳንድ ጊዜ ምንም የማይፈይዱ ጭቅጭቆቹ ውስጥ መግባት እንዴት ነው ለውጥ የማያመጡ ጭቅጭቆች ውስጥ መግባት በዘመን መካከል ያልተፈቱ ጭቅጭቆች ውስጥ መግባት ለእኔም ለአንዳንድ ወጣቶችም አይጠቅምም። ዋናው ጉዳይ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብዬ ምን ከሆነ ማለት ና የቃላቱ ጉዳይ ጉንጭ ከማልፋትና ወደ ተሳሳተ ድምዳሜ ከመምራት ውጪ ምንም የሚያመጣው ለውጥ የለም ከዚህ አንጻር የተናገርኩት ነገር ከነ ፓስተር ጻዲቁም ጋር ብዙ ጊዜ ከፓስተር ጻዲቁ ጋር ዲስከስ አረጋሉና አግባብ እንዳልሆነ ስረዳ ሶሪ ትክክል አለመድቁም አልኩ እንደዛ ነው ስለዚህ አንዳንድ እንትኖች ያስተካክላለሁ በሂደት ያስተካከልኳቸዋለሁ በመሰረቱ ተምር የጨርሻ አይደለም አስተምረው ተምሮ የጨረሰ ሰው ማለ ብዬ አላምን ያልተሳሳተ ሰው በምድር ላይ አለ ብዬ አላምን እየተማርኩ አስተምራሉ በተማርኩ ቁጥር እማራለሁ በአስተማርኩ ቁጥር እማራለሁ ሁለቱንም አድርጋሉ ስለዚህ በተማርኩ ቁጥር ደግሞ አስተካክላሉ አ ማረም ያለብኝን እያረምኩ ስህተት እየቀነስኩ ትክክል እየጨመርኩ ሄዳለሁ አንዳንድ ጊዜ ሙጭጭ ማለት ይሄ ካፈርኳ መልሰኝ አይነት ባህር ያለኝም እኔ ሙጭጭ በቃ አንድ ጊዜ ብያለው ብያለው የምንበት ምክንያት የለም መጽሐፍ ቅዱሳዊ እስከሆነ አሳማኝ እስከሆነ ትክክል እስከሆነ ድረስ ትላንትና ስህተት ከነበርኩኝ ይሄ ነገር ስህተት ነው መስተካከል አለበት ማልልበት ምንም ምክንያት የለም ወደፊትም አንዳንድ ሰዎች ግን እንዴት ነው በሰለም የሚጠቀሙት? ትክክል ስትሆን የሚቃወመዋል ስትሆንም ስትሆነ ለምን ይቃወሙ ስለሚፈልጉ ነው የሚቃወሙ የሚቃወሙ ለምን ካልቀኝ ለምሳሌ አሁን አንድ ሰው ትክክል አይደለም ብሎ ተቃወመ ይቅርታ አዎ ልክ አልነበርኩም ተሳስቼ ነበር ብለ ስትል ደግሞ አዎ ይቅርታ ብሏል አሁን ታርሟል ነው ማለት ያለበት ወይስ ትላንትና የነገራችሁን ልክ አድለውም ዛሬ ካለ ዛሬም የሚነግራችሁን ከሆነ አመት በኋላ ልክ አድለውም ነው ማለት ያለበት አየ በአብዛኛው የሚቃወሙን ሰዎች ስታስተካክልም በማስተካከልህም ተቃውሞ ነው የሚቀጥሉት ለምን ዋናው አላማቸው ምንድን አንተን ማስተካከል ማቅናት ሳይሆን አንተን ማቆምና ማፍረስ ግን እኔ አሁንም ወደፊት የምነግርህ ነገር ምንድን ነው እንደ እግዚአብሔር ቃል እውነት አንደኛ ስማር ሁለተኛ ሌሎችም ሰዎች አግባብ አይደሉም ብለው የሚሉኝ ነገሮች አሳማኝ እስከሆኑ ድረስ ብያለ ብያለው ከሚል ድርቅና ና ካፈርከው አይመልሱኝ አይነት መንገድ አልከትም ሰሞኑን ከኢትዮጵያ ኦርቶዶክስ በኋላ ደግሞ እዙ ኢቫንጀሊካል ሰርክል ላይ ደግሞ አጨቃጨቅ የሆነ ነበር ማህበሬ ሚዲያ ላይ በጣም የሚወዱ ሰዎች በጣም የሚወዱ ለአንተ አገልግሎት በጣም ቅንነት ያላቸው ምንም ነገር ሲኖር ስፔስ ያላቸው ሰዎች ሳይቀሩ ሪያክት አድርገው ተቆጥቷዋል። እኔ ምን ልጠይቅላችሁ ብዬ በማህበራዊ ሚዲያ ላይ በፖስተትኩበት ሰዓት ቢጨመቅ አንድ ነገር ላይ ጥያቄ ሁሉም ጽፏል የተናደደበት ለእሱ ምክንያታቸው ደግሞ አንደኛው አስተምሮ ነው ከአመታት በፊት ዮናታን ሰው መንፈስ ነው የሚለውን ትምህርት በሚያስተምርበት ሰዓት ምንድን ነው አልታመነልንም በማንጠብቀው ቦታ ይንተናል ብለው እዴታቸውን በደንብ ገልጸዋል እና ትምህርት ቀይረን ሄድከው የባቡ ትምህርት ሁን ሆነ የሚለውን ትምህርት አልቀየርኩ እቀይርበትን ምክንያት የለም እኔ በሰው ለንትን አለማምነው ያመንኩበትን ነገር ለመናገር ወደኋላ ብዬ አላቅም እውነት ለመናገር እዛ መሄዴ ለምን በጣም ልዩ እንደሆነ አልገባኝም ለምን መሰለ ከኔ በፊት ብዙ ሰዎች ሄደዋል በስም መጥቀስ ይቻላል ጋሽ በቀል ወልደ ኪዳን ሄደዋል ዶክተር ቶሎሳ ጉዲና ሄደዋል ዶክተር ገመች ሄደዋል እንደዚሁም ደግሞ ፓስተር ሄኖክ ሄደዋል ሌሎችም አገልጋዮች ሄደዋል የኔን መሄድ ልዩ የሚያደርገው ነገር ብዙ አይታይኝም አንደኛው ነገር ከጋሽ በቀል ወልደ ኪዳን በላይ በክርስትና ህይወት ውስጥ እኔ አሻራ ያለኝ ሰው አይደለሁም ማለት ይችላሉ ሲሄድ ግን በቃ ዋናው ጉዳይ መሰለ ዮናታን ምን ሊሰጥ ሄደ ነው ሊሰጥ ነው ሄድኩት ከዛ በተረፈ ግን ትምህርቴን ቀይሬ አይደለም ትምህርት መቀይርበት ምክንያት የለም ወደፊትም ሰው መንፈስ ነው ብዬ አላምንም አላስተምርም በሰውልንተና ነው ማምነው ይሄ መሰረታዊ ጉዳይ ነው ለምሳሌ ሀዋርያው ጃፒ የምትመለከት በጣም ላቨብል ሰው ነው ቅን ሰው ነው የፍቅር ሰው ነው መልካም ሰው ነው ከዛ በተረፈ ግን እኔ እኔ ጋ ያለውን ነገር ሼር ለማድረግ እኔ ጋ ያለውን ነገር ለመስጠት የትም ቦታ እድል እስከተፈጠረልኝ ድረስ እጅ የማለሰጥበት ምክንያት የለም በየትኛውም ቦታ የእግዚአብሔርን እውነት ለማስተማር ወደኋላ አለም ከዛ አንጻር ነው እንጂ ትምህርት ቀይር አይደለም ትምህርት መቀይርበትም ምክንያት የለም ምክንያት የለም በመድረኩ ላይ አንዳንድ የተናገርካቸው ንግግሮች ማህበራዊ ሚዲያ ላይ ሰዎችን አበሳጅቷል ከሰላሳ ሺ ጫማ ከፍታ በላይ እየበረረን ነው ብላል ይህ ከፍታ ለአብቀኝ ካለው ከፍታ ጋር የተጠጋጋ ይሁን ያነሰ ይሁን ባይታወቅም ግን ያንን እንደናክ በቀ ናታን ያለበታውን ሌቭል አለ ሌላውን ህዝብ ንቋል የሚል ስሜት ፈጥሯል ሌላም እንደዚያዩት እነሱ የሚማሩበት ትምህርት ቤት እኛ ዳይሬክተር ነው ብለ ምናልባት ለማ እንደሆነ አላቅም ማህበራዊ ሚዲያ ላይ ለሚተቹ ሰዎች የተሰጠምላሽ ሆን አላቅም ግን በዛ መድረክ ላይ እንደዚህ ንግግሮች እንትን ብሏል ከዛ ከመሄድ በላይ ደግሞ ኤክስፐክት ያደረጉ ስለነበር ምን ሊያወራ ነው የሚለውን ዮናታን እነኚ ንግግሮች ደግሞ በጣም ኦፌ እንዳርጓል ሰዎች ባይዘ ወይ ቋንቋ መግባቢያ ነው ይህን መግባቢያ ለመግባቢያ የሆነውን ቋንቋ ለመዋጊያ አርገ መቀየር ያንተ ጉዳይ ነው እኔ 30 ሺህ ጫማ ከፍታ ብዬ ስል እንዴት ነው በተለየ ሁኔታ ስለማለት አይደለም ለምሳሌ አሁን አም ሪስፖንስብል አይደል ቤተክርስቲያን መራለሁ አገለግላለሁ ማንም ሰው እኳ አንተ ሌላም ሰው ቢሆን ብዙ ነገር እንባላለን ለምንባለው ሁሉ ግን መልስ አንሰጥም መልስ እንስጥ ብለን ብንል ሰው ምንድን ነው የሚለው ለምን ነው ወርደህ መልስ ምሰጠው ይላል ኬት ነው የምትወርደው ሰው ራሱ ሰላሳ ሺ ጫማ ከፍታ ላይ ነው እያለ ነው መጀመሪያ እሱ ይወ ቋንቋ ነውየቋንቋ ጉዳይ ነው እንጂ የሜትር ጉዳይ ወይም የኪሎ ሜትር ምናምን ጉዳይ አይደለም ነህሚያ ኮ ተናግሯል አረ ብዙ ስራ አለብኝ እወርድ ዘንድ አይችልኝ ምን ማለት ነው ብዙ ሀላፊነት አለብን ብዙ ምንሰራው ስራ አለ እንጂ ማለት ሰመስተት እኳ ቅቶን አደለም አሁንም ግልጹን ስነግረ በተለያየ አቅጣጫ ለሚነሱ ጥያቄዎች መልስ መስጠት አቅቶን አይደለም መናገር ስለማንችል አይደለም ነገር ግን ከምንሰራው ስራ የምንሰራው ስራ ይበልጣል ለምንሰራው ስራ ጊዜ አልበቃ ነው እንኳን መልስ ለመስጠት አይደል አንተ እስክታቀኝ ድረስ እኔ እስከምታቀኝ ድረስ አይም ሲምፕል በጣም ሲምፕል ላይ ማንም ነው ኢዚሊ አክሰስ የሚያደረገኝ ምንም የተለየ ልዩነት ከማገለግለው ህዝብ ጋር ኖሮ ያቅ በነገራችን ላይ በየለቱ በቤተክርስቲያናችን ውስጥ የእግዚአብሔርን ቃል ከማገልገሌ በፊት ዲያቆነኝ ነኝ ቆሜ አስተናግጄ ነው የማገለግለው የማገለግለው የማገለግለውን ህዝብ ከማገልገሌ በፊት በድቁ ነነ ነው ማገለግለው ምንም ራሴን በስፔሻል ሁኔታ አስቀምጬ ማላቀም እንደዛም ተፈጥሮም የለኝም ዋናው ሀሳብ ምንድን ነው ወደ ጭቅጭቅ ወደ ንትርክ ወደ ጠብ አላረል ወደ መመላለስ አንወርድም ነው ማስተማር ነው ስራችን የእግዚአብሔር እውነት መግለጥ ነው ስራችን እግዚአብሔር በረዳን ጸጋው በበዛ ልመጣል ለሆኑ ወጣቶች የእግዚአብሔር እውነት ሼር ማድረግ ነው የእኔ ልቤ ሀሳብ ስለዚህ እንዴት ነው በሌላ መልኩ አሁን በሚታሰበው መልኩ አይደለም ወደ ጭቅጭቅ ንትርክ ወደ አሉባልታ ሀሜ ጠብ ምናምን አንወርድም ነው እንጂ መልስ የለንም አይደለም ማህበሪያ ሚዲያ ላይ ያለውን ቃ የትችት አካሄድ ነ ቅርብ ጊዜ ትምህርት አይቻለሁ ከዚህ በፊት ምንትን ስትል አንድ ቤተክርስቲያን ሄድ ያገለገልክበት አይቻለሁ አይ ቲንክ ቤተ ክርስቲያን ይመስለኛል አንድ ፕሮግራም ላይ እኛ ቤተክርስቲያን እየመራ ነው ልጆች እናጠብቃለን ተከታታይ አስተምር ታስተምረን ምናምን ነው ሪስፖንስብል ሪስፖንስብል ያሉ ነው ሰዎች ናቸው ማህበሪያ ሚዲያ ላይ የሚተቹን ትላለ ሁሉም እንደዛ ናቸው አንተ ነ ትችት አይደለም በማህበራዊ ሚዲያ ወንጌልን ያስተምሩ ለብዙ ሰዎች መዳን ምክንያት የሆኑ ሰዎች አሉ ቁም ነገር የሚያወሩ ሰዎች አሉ አሉ አት ሴም ታይም ደግሞ በሌላ አላማ ደግሞ የተሰማሩ ሰዎች እንዳሉ ኔ ኮመናገር አይጠበቅብኝ አለ አሉ እንጂ በጣም የሚገርም ህይወት ለዋጭ የሆነ መልእክት የሚያስተላልፉ የሚያስተምሩ ሰዎች አሉ ማህበሪያ ሚዲያ አገልግሎት ለቤተክርስቲያን ስጋት ነው በዚህ ዘመን ሚዛኑን ካልጠበቀ አዎ ኳሁን ያለው ነገር ሚዛኑ ጠብቋል ብለ በተወሰነ መልኩ ሚዛኑን የጠበቀ ነው ብዬ አላም ምክንያቱም አንተ ማህበራዊ ሚዲያ ላይ ማገልገል መልካም ነው አደ ሴም ታይም ግን በሎካል ቤተክርስቲያን ውስጥ ደግሞ ሀላፊነት መቀበል ቀንበር መሸከም ከወንድሞች ወንድሞች ጋር ህብረት ማድረግ ደግሞ ተገቢ ተገቢ ነው ከመታወቅ የሚያልፈውን የፍቅሩን ባለጠግነት ታውቁ ዘንድ በወንድሞች ህብረት መካከል አለ የሚለው መጽሐፍ የፍቅሩ ባለጥግነት የሚታወቀው በወንድሞች ህብረት መካከል ነው አደላ ስለዚህ በቤተ ውስጥ ትሆን ፕሮቴክሽን ታገኛለ ፕሮቪዥን ታገኛለ አደለ መንፈሳዊ አቅራቦት ታገኛለ የጋንም ደጅ የማይቋቋማት እኮ ቤተ ነው ግለሰቦችን አይደለም በቤተክርስቲያን ስለዚህ በቤተ ውስጥ አድራሻ መያዝ ጥሩ ነው የዩኒቨርሳሏ ቤተ አባል መሆን የሚታወቀው በሎካሏ ቤተ ውስጥ አድራሻ ሲኖር ነው አይደል የእግዚአብሔር መንግስት አባል መሆን የሚገለጠው አንዱ የቤተ ውስጥ ያለ ኮሚትመንት እና ሰሚሽን ነው ከዛ አንጻር ሚዛኑን መጠበቅ አለበት ነው ይ ያስብ ማህበራዊ ሚዲያ ካለው ከነሳውት ጎለጎን ዛሬ ሁሉም ሰው የቅበት እምነት አገልጋይ ነኝ እያለ ነው ማህበራዊ ሚዲያ ላይ የተማረውም ያልተማረውም እና ሁሉም አቃቢ ሆኗል የቅበተመነት አገልግሎት መልኩ ይህ አይመስለኝም ኢትዮጵያ ቤተክርስቲያን ውስጥ በጣም የምናውቃቸው ቅበተመነት አገልግሎት ውስጥ የቆዩ ትላልቅ ሰዎች አሉ እነ ዶክተር ተስፋ ለበሬ እነ ጳውሎስ በፍቃዱ እነሱ አገልጋይ ሲሳደቡ ወይም በዛ መልኩ ሲያቅቡ አይቻላቅም ግን ቲክቶክ ላይ ምንትም ላይ መጥቶ የሚያውሩ ራሱን እንደ እቅበተ እምነት ነው የሚያዩ ና እቅበተ እምነት በኢትዮጵያ ቤተክርስቲያን አገልግሎቱ ምንድን ነው ዛሬ ያለውን የእቅበተ እምነት አገልግሎት እንዴት ታይዋለ አንተ ከመጽሐፍ ቅዱስ አኳያ እቅበተ እምነትን እንዴት ነው ዲፋይን የምታደርገው በመሰረቱ በጣም አስፈላጊ በጣም ጠቃሚ አገልግሎት ነው የእቅበተ እምነት አገልግሎት ምንም ጥያቄ የለውም ይሄን የአውርያ ጳውሎስ አብዛኛዎቹ መልእክቶች እቅበተ እምነትን መሰረት ያደረጉ ናቸው የስተት ትምህርትን ከመከላከል አንጻር የጻፋቸው በጣም ብዙ መልእክቶች አሉት ነገር ግን እቅበተ እምነት የማን ስራ ነው የማን ሀላፊነት ነው የሚለው ነገር በእኔ እምነትና መረዳት እቅበተ እምነት ለምሳሌ ጳውሎስ ያቀባቸው የተከላቸውንና የመገባቸውን ቤተ ክርስቲያኖች ነው እቅበተ እምነት የመጋቢዎች ስራ ነው ብዬ ነው ማምነው የመጋቢዎች ለምንድን ነው ይሄንን ብለ የምትለኝ ከሆነ እቅበተ እምነት የሚለውን አገልግሎት ለማገልገል ስፕሪቹዋል አውቶሪቲ ያስፈልጋል ነገር እየው ከታች ወደ ላይ የሚመጣ ጉዳይ ሳይሆን ከላይ ወደ ታች የሚመጣ ጉዳይ ነው ለምሳሌ እኔ አሁን በእኔ መረዳትና እምነት የምሰማቸው ልክ አይደለም ሲሉኝ የምሰማቸው የማዳምጣቸው ሰዎች አሉ በእግዚአብሔር እውነት በክርስቶስ ኢየሱስ የመንግስቱ ስራ በህይወትም በስራም የተፈተመ ኖረው ያሳዩ ክርስትናን ተናግሮት ብቻ ሳሆን አድርገው ያሳዩ በፍሬያቸው የተገለጡ አባቶች አሉ ከዚህ አንጻር እምነት የሆነ ሰው ሲያናድድ ስትጠላው ልክ ይሄ የጥላቻ መደበቂያ አይደለም አሁን አሁን በብዛት የምታየው እንደዚህ አይነት ነገር ነው ልክ ስትጠላው ወይም ሲያናድድህ ካልተመቸ የሆነ መጽሐፍ ከሼልፍ ላይ ታወርድና የምትናገረው አይደለም በመጀመሪያ ውጤት አመጣበታል ወይ ውጤት አመጣበታል ወይ ምን ልፈልጊ ነው ለምሳሌ የራይ መጽሐፍን ስትመለከት በኤፌሶን ላለው መልአክ እንዲህ ብለ ጻፍ ይላል በሰርምኔስ ላለው መልአክ እንዲህ ብለ ጻፍ ለጴርጋሙ መልአክ እንዲህ ብለ ጻፍ ያ መልአክ የሚለው የቤተክርስቲያኒቱ መሪ አስተዳዳሪ አለቃ ማለት ነው ከዚህ አንጻር ለምሳሌ ሐዋርያት ሳይሆኑ ሐዋርያት ነን ያሉትን መርምረ ፈትነ ፈትሸ ሀሰተኞች ሆነው እንዳገኘቸው አውቃለሁ ይለዋል ያንን የመመርመር የመፈተሽ ስራና ሀላፊነት የቤተ ክርስቲያኒቱ መጋቢ ኃላፊነት እንደሆነ ትመለከታል ስለዚህ ማን የተከለውን ነው ማን ያቀበው ከንግግር ባለፈ ውጤት ስታመጣበታል መጽሐፍ ቅዱስ ለዋኖቻችን እንድንገዛ ያዘራል አይደል በቤተ ክርስቲያን ውስጥ ለሚደክሙ ዋኖች እንድንገዛ ይሄ መንፈሳዊ ስልጣንን የምቃረን ሰው አደለም ለምሳሌ መጽሐፍ ሲናገር ታናሹ በታላቁ እንዲባረክ ክርክር የለውም ይላል መጽሐፍ ቅዱስ የለውም ይላል አደለ ከዚህ አንጻር እኔ ያው ለምሳሌ ታናሽ ነኝ ፓስተር ጻዲቁን ብታመጣ ወይም ደግሞ ፓስተር ጌቱን ብታመጣ እኔ ፓስተር ጻዲቁና ፓስተር ጌቱን አልባርክም መጽሐፍ ቅዱሳ አይሁነት አይደለም ምክንያቱም መጽሐፉ የሚለው ታናሹ በታላቁ እንዲባረክ ነው የሚለው አንድ ጊዜ የምስራች ቤተ ክርስቲያን ፓስተር መርድ ጋር ተጋብዥ ሄጄ ጸሊልን ባርከን አሉኝ እነ ፓስተር መርድ እነሱን የሚያካክል ትልቅ የወንጌል አባቶች ረዥም ዘመን እኔ ሳልወለድ ጀምሮ ወንጌል የሰሩ ሰዎችን እኔ ልታስቀጽፉኝ ነው ወይ ውሃ ሽቅብ አይፈስማ መንፈሳዊ አለም ስርዓት አለ አካሄዳለሁ ስለዚህ በእኔ እምነት በተምነት ስራ የቤተ ክርስቲያን መጋቢዎች ስራ ነው የአባቶች ስራ ነው ለዚህ ጉዳይ ሪስፖንስብል የሆኑ መንፈሳዊ አውቶሪቲ ያላቸው ሰዎች ስራ ነው ከዚህ ውጭ ያለው ትችት ነው ትችትና ቅበተ እምነት ደግሞ ይለያያሉ ለምሳሌ ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲጽፍላቸው ከአባቱ ሚስት ጋ የተኛ አለ አለ እና ጳውሎስ እህቱንም ቢያገኝ አይምርም አይልም የሰዎችን ስብዕና በሚያቆሽሽ በሚያጎድፍ መልኩ አይናገርም ጳውሎስ ቢኮዝ ዝ ሪስፖንስብል ፐርሰን መጋቢ ነዋ የተከላት ቤተ ክርስቲያን ነች አደለ የቅበተ እምነት ዋናው ዓላማ ደግሞ ማቅናት ነው ማስተካከል ነው አደል መክሰስ አደለም ማፍረስ አይደለም መገሰጽ ነው እግዚአብሔር የሚቆጣ የሚቀጣም አምላክ ነው እግዚአብሔር ግን የሚከስ አምላክ አይደለም። የከሳሽነት ባህሪ አታይበትም እግዚአብሔር ለምን ክስ አላማው ዲስትራክት ማድረግ ነው ማፍረስ ነው መገሰጽና መቆጣት ግን ማቅናት ነው መመለስ ነው ጴርጋሞን ላይ የምትመለከተውም አንዱ ጉዳይ ይሄንን ነው በብዙ ቤተክርስቲያኖች ጉዳይ ላይ እና ይሄ አውቶሪቲ ካላቸው መጋቢ ከሆኑ በቤተ ክርስቲያን በፍሬም በስራም ከተመሰከረላቸው ሰዎች ውጭ ያለውን እንደቅበተ እምነት ለመቀበል ይቸግረኛል እንደ ትችት እና ስድብ እንደ ተቃውሞ ቀበሏል አንተን የሚያቅቡ ሰዎች አሉ በላይ መሰማቸው የምታዘዛቸው አባቶች አሉ አባቶች አሉ ገብቶኝ ብቻ ሳይሆን ሳይገባኝም ይሄ ነገር ትክክል አይደለም ይሄ ነገር ቢቀር ይሄ ነገር ቢቀየር ብለው ቢሉኝ የምታዘዛቸው አባቶች አሉ የምሰማቸው አባቶች አሉ ለምሳሌ አንዱ ፓስተር ጻዲቁ ነው ፓስተር ጌቱ አባቶች አሉ በስራም በፍሬም ግን ታናሾች ቢመክሩስ አይሆንም መሰረቱ ሚናቅ ሀሳብ የለም ሚናቅ ሀሳብ የለም ግን እቅበተ እምነት ብለ ከተነሳ ነው አሁን ጉዳዩ ሰው ያለውን ሪፍሌክሽን ሰው ያለውን ሀሳብ ቢነግርህ የሚወረወርብህንም ድንጋይ ከወስደህ እንደገና አቅም አርገ አስተካክለህ ለመልካም መጠቀም ያንተ ጉዳይ ነው ያንተ ጉዳይ ነው ግን ስክሪፕቸር አርገህ ልክ እንደ አንድ ኦፊስ ልክ እንደ አንድ የአገልግሎት መንገድ ና አቅጣጫ አስኬደዋለሁ ብለ ካልክ ቅበተ እምነት የመጋቢዎች ስራ ነው የቤተ ክርስቲያን መንፈሳዊ ስልጣን ያላቸው ሰውን ስራ ነው ነው ዲስዴስ ማህበራዊ ሚዲያ ላይ አንተን ስምህን በጣም የሚተቹ የሚያነሱ እግር በግር አገልግሎትን እንትን የሚሉ ክርስቲያኖች ቅድም ስለ ምረታብ ነው የጠየቅኩት የመለስኩት አሁን ክርስቲያኖች እዚህ ያሉ አሉ አይጎዳም እሱ ትችት አፌክት አያደረግም አንተ ያሉ ልጆችን ከስር ደግሞ አብሮ የሚሰሩ ሰዎችን ለአመጽ ለተለያየ ነገር አይዳረጋቸውም በመጀመሪያ ኔ ልመልስ እኔ አሁን ለምጅሆሉ እየቆየው ስመጣ ለመድኩት በፊት በመጀመሪያ አካባቢ የመጀመሪያዎቸው አንድ አመት ሁለት አመት ሶስት ዓመት ይገርመኝ ነበር አሁን ግን ምንም ነው አይገርመኝ ይገርመል ምንም አይገርመኝም እውነቱን ደግሜ ደጋግሜ ስነግር አይገርመኝም የሚያሳስበኝ እጄ ንጹህ ነው ወይ ልቤ ንጹህ ነው ወይ የሚለው ጉዳይ ነው ምክንያቱም መጽሐፍ ሲናገር ወደ እግዚአብሔር ተራራ ማን ይወጣል በቅድስናው ስፍራ ማን ይቆማል እጁ ንጹህ የሆነ ልቡ ንጹህ የሆነ ይላል ስለዚህ የሚያስጨንቀኝ ሰው የሚለው አይደለም የሚያሳስበኝ የእጄ ላይ ያለው ጉዳይ ነው ልቤ ላይ ያለው ጉዳይ ነው የሚያሳስበኝ ከዛ በተረፈ ግን ሰዎች በተለያየ መልኩ የተለያየ ነገር ሪፍሌክት ያደረጉ ይችላሉ በዙሪያ የሚያሉ ሰዎች በተለያየ አቅጣጫ ዲሲቭ ሊደረጉ ይችላሉ ግን ማንም ሰው የሚፈልገውን ነገር ለእኔ ሼር ለማድረግ በነገራችን ላይ ቢሮን ዘግቻ አላቅም ቢሮዬን ዘግቻ አላቅም እኛም ጋር የሚያገለግል ይሁን የሚገለገል ይሁን ውጭም ያለ ሰው ይሁን በአገልግሎት ምክንያት ካላጠኝ በስተቀር በአካል ኢን ፐርሰን እኔን አግኝቶ ፈልግሃለው በዚህ ጉዳይ ላወያይህ ፈልጋለሁ ብሎ ያለኝን ቢብየው አላቅም ምናልባት እንዳልከው አሁን ብዙ የተለያየ ነገር ሪፍሌክት የሚያደርጉ ሰዎች በዙሪያ ያሉ ሰዎችን ይረብሹ ይችላሉ ግን ደግሞ ከኔ ጋር ያሉ የቀረቡኝ የሚያቁኝ ሰዎች በሚያቁኝ ልክ ስለሚያቁኝ ያን ያህል አያሳስበኝ ሆኔ ያለፉት ስምንት ዓመታት እንግዲህ እግዚአብሔር የሰጠህን የመልካም ወጣት ፕሮጀክት ይዘመተ ለብዙ ሰዎች ፋውስ ሆኗል ብዙ ወጣቶችን ከዚህ ከሮንግ መንገዳቸው ከስራታቸው ፈቷል ብዙ የ ብዙ እናቶችን እንባ አፍሷል በኢትዮጵያ ቤተክርስቲያን ውስጥ ደማቅ የሚባል አሻራ የተጻፈበት የወንጌላውያን ታሪክ ነው ብዬ አስባለሁ ከዚህ በኋላ ዮናታን ማሳካት ምፈልጋው ማድረግ ፈልገው ይህን እስከዛሬ ሰራው የሰራው እንዳለው ነው ይህን ሳላደርግ ማለፍ አልፈልግም የምትለው ነገር ምንድን ነው የጀመርኳቸውን የመልካም ወጣ ፕሮጀክቶች ግብ ማድረስ ፈልጋለው በሚቀጥለው ሁለት አመት ውስጥ ጌታ ቢፈቅድ የመልካም ወጣት ፕሮጀክቶች ይመረቃሉ ለዛ ነው እየሰራን ያለ ነው ከዛ በቀጣይነት በምስራቅ አፍሪካ የመልካም ወጣትን አገልግሎት ማስቀጠል አስባለሁ በኢትዮጵያ ትልቁ የክርስቲያን ኢንስቲትዩት ስለ መገንባት በዛ ጉዳይ ላይ በልቤ ይዤ እየሰራው ነው ያለሁትኝ በዋነኛነት ይሄ ነው እንግዲህ በቀጣይነት ማየት የምፈልገው ብዙ ወጣት ትውልድ ተነስቶ በኢትዮጵያ ና በአፍሪካ ተጽዕኖ ፈጣሪ የሆኑ ክርስቲያን ወጣቶች ተነስተው ማየት ዊሽ አረጋለሁ እና እዛ ላይ ጌታ በረዳይ መጠን ለመስራት ሞክራለሁ ንኪ ኔ በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ አንተ ግን ማስተላለፍ አለብኝ ይህን ሳልናገር ባልፍ ነው የምትለው ነገር ካለ አንተ እድል ሰጣለሁ እሺ አንደኛው ማመስገን የምፈልገው አለ ማመሰግናቸው ሰዎች አሉ በተለይም ሰሜን አሜሪካ በነበረኝ ቆይታ በሁሉም ስቴቶች ላይ በመልካም በቅንነት በቸርነት የተቀበሉኝን የቤተ ክርስቲያን መሪዎችና ቅዱሳን አገልጋዮች ማመስገን እፈልጋለሁ ስም መጥራት ከጀመርኩኝ አንዱን ረስቼ አንዱን አስታውሼ ሌላውን እንዳላስቀይም እንደዚሁ በጥቅሉ ባመሰግን ደስ ይለኛል ያቃሉ አንዳንዱ ስራቸውን ትተው ቤተሰቦቻቸውን ትተው በሰሜን አሜሪካ የነበረኝ ጉዞ የተሳካ እንዲሆን ለማድረግ በብዙ ትግል ውስጥም ደግሞ እግዚአብሔር በእኔ ያስቀመጠው አገልግሎትና እምነት ሸክም አምነው ተቀብለው መድረካቸውን የፈቀዱ የቤተ ክርስቲያን መሪዎች አገልጋዮች ወንድሞች እህቶች እናቶች አባቶች ከገንዘባቸው ሳይሳሱ ሳይሰስቱ በሚገርም ፍቅርና ደግነት ያስተናገዱኝን ሁሉ ማመስገን እፈልጋለሁ እግዚአብሔር አምላክ ባርካችሁ ቸርነታችሁን ደግነታችሁን ፈጽሞ አረሳም በዛ ብቻ ሳይሆን በሳውዝ አፍሪካ የሚገኙ ቅዱሳን በተለያየ ፕሮቪንስ የሚገኙ በጣም በብዙ ደግነትና መልካምነት ነው ከኔ አገልግሎት ጎን የቆሙት ከጆሃንስበርግ ጀምሮ በሄድኩባቸው ፕሮቪንሶች በጠቅላላ አካባቢዎች በጠቅላላ እና እነሱንም እጅግ አርጌ ማመስገን እፈልጋለሁ በሌላም ቦታ ያሉትን ከሳውዝ አፍሪካ ከአሜሪካ በተጨማሪ በአውሮፓ በአውስትራሊያ በመካከለኛው ምስራቅ በኢትዮጵያ የምትገኙ ሁላችሁ እስከ ዛሬ ድረስ በብዙ ትግስትና ፍቅር ደግነትና ቸርነት ከአገልግሎት የጎን የቆማችሁ ያገዛችሁኝ ህመሜን የታመማችሁ በድካሜ ያበረታችሁኝ ዛሬም ድረስ እየጸለያችሁልኝ ያላችሁ እጅግ አርጌ ያመሰግናለሁ ማለት ፈልጋለሁ ሌላው ቅድም ጨዋታችን መሀል ላይ ያነሳ ነው ሀሳብ አለ ማንንም የማበሳጨት ማንንም የመንካት ማንንም የማስቀየም ፍላጎቱም ደስታውም ምኞቱም ኖሮኝ አያቅ የገባኝን እውነት ስናገር ከተናገርኩበት እውነት በላይ ነገሩን ያቀረብኩበት መንገድ ቅር ያሰኛቸው ያስቀየማቸው በኢቫንጀሊካል ኮሚኒስት ውስጥም ያሉ በኦርቶዶክስም ውስጥ ያሉ ሰዎች ካሉ እነሱን በድጋሚ ቅርታ መጠየቅ ፈልጋለሁ በፍጹም ኔ ወንድማችሁ ከሰዋዊ ና ውስንነቴ ባለፈ በልቤ መዝገብ እናንተ የማስቀየም ሀሳብና ፕሮግራም ኖሮኝ ያደረግኩት ነገር የለም የገባኝን እውነት ስናገር የተፈጠሩ ነገሮች ሊኖሩ ይችላሉ አሁንም ቢሆን የእግዚአብሔርን እውነት ያ የተናገርኳቸውን የእግዚአብሔር እውነቶች በእውነትነት ደረጃ እንዲያዙልኝ ይፈልጋሉ እውነቱን ያቀረብኩበት መንገድ ምቾት የነሳችሁ ቅሬታ የፈጠረባችሁ ሰዎች በድጋሚ ይቅርታ መጠይቅ ፈልጋለሁ ስለምትረዱኝ ይቅርታዬን ስለተቀበላችሁ አምኜ እጅግ አርጌ አመሰግናለሁ እኔም በጣም አመሰግናለሁ የሆኒ ሌላም ጊዜ ለቃለ መጠይቅ ብፈልግህ ለሙኩራሾ ብር ክፍት እንደሚሆን እርግጠኛ ነኝ ክፍት ነው ስለዚህ ድጋሚ መምጣት አይቀርም ሰጠኝ ጊዜ በጣም አመሰግናለሁ ውድ የሙኩራብ ሾ ተከታታዮቼ ከአገልጋይ ዮናታን አክሊሉ ጋር ያደረግኩት ቆይታ ይህን ይመስላል አገልጋይ ዮናታን አክሊሉን ወደ እናንተ ደርስ ቃል በገባውት መሰረት ጥያቄያችሁን ለማቅረብ ሞክር ያለው አንዳንዶች ይህንን ጥያቄ እኔ በፈለግኩት መልኩ እኔ ለምን ብላቸው አስቴት መስጠታችሁ አይቀርም ብዙ ጊዜ ሙኩራብ ሾው ላይ የሚገጥመኝ አንድ አይነት ነው ስለዚህ ሙኩራብ ሾ ለማሳሰብ ያህል እንደ ራሱ ፕላትፎርም ነው አገልጋዮቹን የሚጠይቀው ስለዚህ በእኔ አውድ ወይም በሙኩራብ ሾ ፕላትፎርም ጥያቄዎቹን ና በአግባቡ አድርሻ አለሁ ብዬ ተጋቢው መልስም መጥቷል ብዬ ያስባለሁ ጀጅመንቱ የእናንተ ነው ሁሌ ስለምትከታተሉን ስለምታበረታቱን ከጎናችን ስለምትሆኑ እጅግ አድርጌ አመሰግናለሁ ን አብሾን ሰብስክራብ አሁን በዚህ የምትከታተሉ ሰብስክራብ አድርጉ ለሌሎች አጋሩ በሌላ እንግዳ እስከምንገናኝ ድረስ ቸርቆዩን